ተጀመረ። ያንደረደረ ታይታይ ግርሽ ለግርሽ መልሽ መልሽ። እሺ መጀመሪያ ቀን ሄኖክ ድንቁ ሲያገኝሽ ምን ነበር ያለሽ? እንደማውቅሽ ልንገርሽ ካላዳመጥሽኝ ካላዳመጥሽኝ ምን ሚዲያ ለጥቼ ነው የማወራልሽ? ከዛ አንቺ አጨክኝም እና አሻልሽው። እየቀለደ ነው አይመስለኝ እኔ። ሄኖክ ድንቁ ላይ ቀልድ። ከዛ ምን አለሽ? አዳምጪኝ ምን እንደምፈልግ አለኝ። እምቢ አልሽው? እሺ አልኩት። እንዴ ልጁ እንደማይመርሽ እያወቅሽ ማየትም ብሎ ማለልኝ። ከዛ ወስዶ መከረሽ። በይ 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 እንዳትነፋረቂ። ቆይ ግን እንደ ሄኖክ ድንቁ ጥሩ አድርጎ የመከረሽ ሰው ግን አለ? ማንም የለ። ነገሩ እንዴት ይኖራል? ቆይ ግን እስካሁን ድንግልናሽ አለ? የለም። ኦ ለካ ሄኖክ አይቶታል። ሳሮን ድፍረት አይሆንብኝና ድንግልናሽን ግን የት ነው የጣልሽው? እንጃ በቃ ጠፋኝ። ዩኔ ድንቀኔ ድንቀኔ ዲስቴ በት ዌን ዊ አር ፊኒሽ two three and four eight we are happy you know so this is our strong our work so this is for us is I'm you know we are so amazing you know we not even as for us is it was difficult because of that when you think with the condition area we think this in Ethiopia at this time this rain not hot like that to finish this possession we are happy you know this is what this how you do. ሴት ልጅ በስንት ወሯ ነው እንቁላል የምትጥለው? ሴት ልጅ በስንት ወሯ ነው እንቁላል የምትጥለው? ሴት ልጅ አንድ ወር ነው በሁለት ወር ስድስት ወር በየስድስት ወሩ ነው እንቁላል የምትጥለው? አዎ አዎ በአምስት ወር ነው በአምስት ወር ሀያ ቢያንስ 23 ወይም 25 ቀን። ኦኬ በየ 25 ቀኑ እንቁላል ትጥላለች? አዎ። አይዞ አንተ አባቱ። አቤት። ሰላም ነሽ? አለሁ። ጥያቄ ልጠይቅ። ስም ማን? ስሜ ኮንጎ። ኮንጎ። እሺ ጥያቄ ልጠይቅሽ። እንደፈለግ ሴክስ ለማድረግ ምን ያስፈልጋል? ሴክስ ለማድረግ ምን ያስፈልጋል? አርጋታቅም እሺ ሴክስ ለማድረግ ሰክስ ነው እንዴ? ሰክስ ነው ጠየቀኝ። እንደዛ አትለው እንዴ? እኮ ምን ያስፈልጋል? ከዚህ ምን ያስፈልጋል? ሰው አቅም አኔ እኮ አንተ ነህ ጠየቅኩ። ምን ያስፈልጋል ለማድረግ? ምን ያስፈልጋል? ታቃለ ለማለት ፈልገ ነው? አዎ ለማድረግ ምን ያስፈልጋል? እንትና ምን ያ ነገር የቱ ያ ነገር አታቀም? ያ ነገር ምን እንዴ ቢሆነ እንትና የሆነ የምትቆመው አታቀም? የምትቆመው? አዎ ምንድን የምትቆመው? እዛ ጋር የሆነ እቺ እንትና አለች Hey, I'll come look at this. መልእክቱን መውሰድ ያልቻለም ከድሽጣ ገና መውሰድ ይችላል። ድሽጣ ገና ራሱ ምንድነው? መልእክቱ ምንድነው? ግጥሙ ምንድነው? ማን ነው የጻፈው ብሎ ቢያጣሩ ጥሩ ይመስለኛል። በዚያ ጋጣሚ ግሽጣ ገና አንማ ዘፋኝ ያረጋችሁኝ እዚህ እኮ ግሽጣ ገና ማለት ብልጽ ግና ማለት ነው። ግሽጣን ግና ይጻፍ ነው እኛ ነን።
እዚህ እንዳትመጣ ብሎ እዚህ ሄድ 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 ሄድ